ሰሞኑን 35ኛው የአፍሪካ ህብረት ጉባኤ የአፍሪካ መዲና የልዩ ልዩ አህጉራዊና ዓለም አቀፋዊ ድርጅቶች መቀመጫ በሆነችው አዲስ አበባ ይካሄዳል። ይህች የሁሉ ቤት የሁሉ ከተማ የሆነችው አዲስ አበባ ሁሌም እንደ ስሟ አዲስ የሚያደርጋትን ገጽታ ይዛ ጉባኤውን ለማካሄድ እየተዘጋጀች ነው። አዲስ አበባ በልዩ ልዩ መስክ ከምታደርጋቸው ዝግጅቶች መካከል አንደኛው ደግሞ ከተማዋ ይበልጥ አምራና ደምቃ እንድትገኝ የሚያደርገው እንቅስቃሴ ይገኝበታል። ከተማዋን ይበልጥ ለማሳመር የጽዳት ዘመቻ እየተካሄደ ሲሆን በጽዳት ዘመቻውም የከተማዋ ከንቲባ ጭምር ተሳትፈውበታል። የከተማዋ ከንቲባ ወይዘሮ አዳነች አበቤ በቂርቆስ ክፍለ ከተማ ተገኝተው ከተማ አቀፍ የጽዳት ዘመቻውን ባስጀመሩበት ጊዜ እንደተናገሩት ኢትዮጵያ ችግር በገጠማት ጊዜ አፍሪካውያን ከጎኗ በመሆን ያሳዩት አጋርነት የአፍሪካውያን አንድነትና ኅብረትን የአፍሪካዊነት ኩራትን የሚያንጸባርቅ መሆኑን ያወሱ ሲሆን የጽዳት ዘመቻውንም የከተማዋ ነዋሪዎች፣ የጉባኤው ተሳታፊዎች ከተማዋ ውብና ጽዱ መኖሪያ ከተማቸው እንደሆነች በሚያደርግ መልኩ ተሳትፎ ማድረግ እንደሚገባቸው ገልጸዋል። እንደምናውቀው ሁላችንም ባለፍንበት ውጣ ውረድ በተለይም ከውጭና ከውስጥ በተከፈተብን ጦርነት በብዙ መንገድ ትግል እያደረግን ስናልፍ ብዙዎች ኢትዮጵያ ሰላም አይደለችም፣ ልትፈርስ ነው፣ አዲስ አበባ ልትታወክ ነው፣ ልትቃጠል ነው፣ ፈጥናችሁ ራሳችሁን አድኑ፣ ውጡ በተባለበት ማግስት በዚህ ደረጃ ሀገራችንም ሰላሟን አረጋግጣ አዲስ አበባ ቀጣይ ሰላሟ ተረጋግጦ የአፍሪካ ህብረት ጉባኤን ለማስተናገድ መብቃቷ ታላቅ ነውና ትልቅ አሸናፊነትም ነውና እንኳን ደስ ያለን። በዛን ወቅት ሁላችንም እናስታውሳለን። ዛሬ በዛ ወቅት ብለን ከወራት በፊት የምናስታውሰው ቀን በእርግጥ ለእኛ ብዙ ጫና የነበረው ነው። ሆኖም ግን እንደምናሸንፍ ሰላማችንም ቀጣይ እንደሚሆን እርግጠኞች ነን። ይህንን እርግጠኛ የሆነው ሌላ በምንም ሳይሆን በህዝባችን ብርቱ ሀገር ወዳድ ምንጊዜም ቢሆን ለማሸነፍ እንጂ ለመሸነፍ እጁን የማይሰጥ የማይንበረከክ ህዝብ ይዘን እየሰራን ስለሆነ ነው። ኢትዮጵያውያን የአፍሪካ ወንድሞቻችንን ስንቀበል ኑ ውጡ ሲባሉ ኢትዮጵያ ብትቸገር እንኳን አብረናት እንቆማለን እንጂ ኢትዮጵያ በጋራ ችግሯን ልትፈታ እንደምትችል በራሷ ችግሯን ልትፈታ እንደምትችል እናምናለን። አብረናት እንቆማለን። ችግር እንኳን ቢያጋጥማት እንካፈላለን ችግሯን። እናታችን ናት፣ የአፍሪካ ህብረት መስራች ናት። ኢትዮጵያን ጥለን ወዴት እንሄዳለን ነው ያሉት። ስለዚህ በአፍሪካ ወንድሞቻችን እንኮራለን፣ በአፍሪካዊነታችንም እንኮራለን። ሁላችንም በያለንበት በአንድ ቀን ጽዳት ሳይሆን ዛሬ የጀመርነው ጽዳት እስከ ዛሬ ሳምንት ድረስ የሚቀጥል ከሰፈራችን ከቤታችን ጀምሮ አካባቢያችንን በማጽዳት ስናገኛቸው እንግዶች በአካባቢያችን ሲያልፉ ፊታችን እንኳን ደህና መጣችሁልን የሚል የመጣችሁት ወደ ቤታችሁ ነው፣ ኢትዮጵያ ቤታችሁ ናት፣ ኢትዮጵያ እናታችሁ ናት፣ ወደ እናታችሁ ቤት ነው የመጣችሁት የሚል ፊታችንም ንግግራችንም ድርጊታችንም ይህንን የሚያስመሰክር መሆን መቻል ይኖርበታል። አካባቢያችንን በማጽዳት በኩል በተለይም ትልልቅ ህንፃዎች ያሉን የተለያዩ የንግድ ተቋማትን ትላልቅ ተቋማትን በመንግስትም በግልም የምናስተዳድር አካላት በማስዋብ በመብራት በተለያየ መንገድ በማሸብረቅ ይህንን ጉባኤ ለየት ያለ መሆኑን ኢትዮጵያ ትልቅ ትርጉም እንደምትሰጠው አዲስ አበባ ትልቅ ትርጉም እንደምትሰጠው በዚህ በኩል እንድናሳይ አደራ አላለውኝ። አካባቢያችንን ስናጸዳ ሁልጊዜ ንጹህ ስናረግ ሁልጊዜ የምናስተላልፈው መልእክት
ቆሻሻን ከአካባቢያችን ማስወገድ ብቻ አይደለም መልካም አስተሳሰብ ያለን ህዝቦች መሆናችን ልበ ንጹሃን መሆናችን እርስ በርሳችን ብቻ ሳይሆን ለሰው ልጆች ሁሉ ያለንን ክብር እናሳይበት ስለሆነ ይሄ ይቀጥላል በተግባርም ደግሞ እንደዚሁ እንድንሆን አደራላለሁኝ በእናንተ ላይ ትልቅ እምነት አለን እንግዶቻችንን እንኳን ዛሬና በዛ በጭንቅ ሰዓት እንኳን ብርድ አልበገራችሁም ፀሐይ አልበገራችሁም ማስፈራሪያ አልበገራችሁም ቆማችሁ ለሀገራችሁ ትልቅ የሆነ ትርጉም ያለው ተግባር በመከወን ማንነታችሁን ያስመሰከራችሁ ጠንካራ ህዝቦች ናችሁና ይሄ ይቀጥላል። በጽዳት ዘመቻው ላይ ተሳተፉ የከተማዋ ነዋሪዎችና ጉዳይ የሚመለከታቸው አካላት ስለ ጽዳት ዘመቻው ያላቸውን ስሜት ገልጸዋል። ጽዳት ዘመቻው ላይ ተሳታፊ ነኝ። ያው በዚህም በጽዳቱ ላይ በርካታ ጊዜ ጽዳትን እናደርጋለን። ነገር ግን ዛሬ ለየት ያለ ጽዳት ነው የምናደርገው። አንዱ እንግዳ ተቀባይነታችንን የምናሳይበት ነው ማለት ነው። ሁለት የሚመጡ እንግዶቻችንን በአክብሮት እንዴት እንደምንቀበላቸውም ጭምር ለማሳየት ታሳቢ ያደረገ ጽዳትን እያደረግን ያለንበት ሁኔታ ላይ ነን ማለት ነው። ደስ የሚል እንቅስቃሴዎች አሉ በየአካባቢያችን። እዚህ ጋር ብቻ አይደለም ይሄን በህብረት አጸዳን እንጂ በየአካባቢያችን ደግሞ በየበራችን ሁላችንም 24 ዲሶን እያጸዳን ውስጥ ለውስጥ ጅም ጭምር ጽዱ አድርገን እንግዶቻችንን ለመጠበቅ ዝግጁ ነን ማለት ነው። የአካባቢ ጽዳት ፕሮግራም የተጀመረው ቆይቷልና በየወሩ ወር በገባ የመጀመሪያው ሳምንት በየጊዜው ይጸዳል። እና ይሄም አንዱ ፓርት ነው። ግን ይሄኛው ለየት የሚያደርገው ያው ከአፍሪካ ህብረት የመሪዎች ስብሰባ አለና ከሱ ጋር ተያይዞ እንግዶችንም በዚሁ አጋጣሚ ለመቀበል ነው። አካባቢያችን ጽዱ አድርገን ለመቀበል አስበን ነው ይሄን ፕሮግራም ያዘጋጀነው። አሁን ይሄንን አጠናክረን እንቀጥላለን። እንግዶቹን ከመቀበል ጎን ለጎን ሁሌም ጽዱ ለማድረግ ትኩረት እናደርጋለን ማለት ነው። የአፍሪካ ህብረት እንግዲህ በዘን ጉባኤ ለማካሄድ ከተማችን ላይ በከፍተኛ ሁኔታ ሽር ጉድ እያደረግን ነው። ማንም ሰው ቤቱ ላይ እንግዳ ሲመጣ የሚያደርገውን አይነት ዝግጅት ነው እያደረግን ያለ ነው። ጽዳቱም እንደገና አካባቢውም ሰላም ነው የሚለው ነው። ሰላም የለም የሚሉ አገሮች አካባቢዎች እንትኖች ስላሉ ኃይሎች ሰላም ነው፣ አዲስ አበባ በሰላም ንጹህ ናት፣ እንግዶቿን ለመቀበል ዝግጁ ናት። እንግዶቻችንን በሰላም ለመቀበል እንዲሁም አካባቢያችን ጽዱ አድርገን በሰላም ለማሳለፍ ነው። ጸጥታ ሰላም ለራሳችን ነው፣ እንዲሁም ለሀገራችን ነው። ሁሉም ሰው ተሳትፎ እንዲያደርግ በዚህ ጥሪ እናስተላልፋለን። በከተማ አቀፉ የጽዳት ዘመቻ የተሳተፉት የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንትራር አባይ ነዋሪዎች ለኢትዮጵያ በጎ ገጽታ የቆሙ አፍሪካውያንን በእንኳን ደህና መጣችሁ ልባዊ ስሜት ሆነው እንግዶችን ማስተናገድ እንደሚገባቸው ገልጸዋል። የህልውና አደጋ ገጥሞን በነበረብን ወቅት ከጎናችን ለቆሙት አፍሪካውያን መሪዎች እኛ ደግሞ እንኳን ደህና መጣችሁ ወንድሞቻችን፣ እናንተ ከጎናችን በመቆማችሁ ኢትዮጵያ ቀጥላለች፣ እኛም ብርቱ ህዝቦች ነን፣ ብርቱ በመሆናችን በጋራ ሀገራችንን አስቀጥለናል ብለን የምናሳይበት ስለሆነ እንግዶቻችንን የመቀበልና በሰላም ቆይታቸው የደስታ እንዲሆንላቸው ማድረግ ከኛ ኢትዮጵያውያን የሚጠበቅ ነው። በመሆኑም ዛሬ በሁሉም አካባቢ ንጹህ አካባቢን በመፍጠር ለአፍሪካ መሪዎቻችን ለአፍሪካውያን ያለንን ክብር የምናሳይበት፣ በሌላ መንገድ ደግሞ ዘወትር የምናከናውነው የጽዳት ስራ አካባቢያችን ንጹህ በማድረግ ጤናችንን የምንጠብቅበት እንዲሆን ታስቦ የተዘጋጀ ፕሮግራም ነው። በጽዳት ዘመቻው ላይ የተገኙት በምክትል ከንቲባ ማዕረግ በአዲስ አበባ ከተማ ምክር ቤት የመንግስት ተጠሪ አቶ መለስ አለሙ ጉባኤው በኢትዮጵያ እንዳይካሄድ ብዙ ጥረቶች እንደነበሩ አውስተዋል። የጽዳት ዘመቻውም የተካሄደው አጋር ለሆኑ ወንድም ህዝቦች ያለንን ክብር ለመግለጽ ጭምር እንደሆነ በመግለጽ የዛሬው የጽዳትና ውበት ስራ ከወትሮ ለየት የሚያደርገው የአፍሪካ መዲና የሆነችው አዲስ አበባ የአፍሪካ መሪዎቿን ጽዱና ውብ ሆና ለመቀበል መዘጋጀቷና መሪዎቿና እንግዶች በአዲስ አበባ ቆይታቸው ተደስተው እንዲመለሱ ስለ መዲናቸውም ያላቸውን አስተሳሰብ
ስለ ወንድማማችነት፣ ስለ አፍሪካዊነት እንደዚሁም ስለ መተባበር ያለውን ፍላጎት ብቻ ሳይሆን ኢትዮጵያ ፈተና በገጠማት ወቅት ከጎኗ የሆኑ እነዚህ ብርቅዬ መሪዎቿ ኮርተው እንድመለሱ ከወትሮ በተለየ መንገድ ለመቀበል ያለውን ዝግጁነትና ፍላጎት ማሳያ ተግባር ነው። ከሁሉ በላይ ደግሞ ኢትዮጵያ ጠንካራ የበለጸገች ሀገር ለመሆን የምታደርገውን ጉዞ ለማደናቀፍ የሚፈልጉ የሚመኙ ኃይሎች አፍሪካውያን በአፍሪካ መዲናቸው እንዳይመክሩ እንዳይወያዩ ለማድረግ ያደረጉት ጥረት መክሸፉን ለዚህም ደግሞ የአዲስ አበባ ከተማ ነዋሪና ኢትዮጵያውያን ያላቸውን ክብር የሚገልጡበት እንቅስቃሴ ነው። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ የጽዳት ዘመቻው ኢትዮጵያውያን እንግዳ ተቀባይ መሆናቸውንና ለአፍሪካውያን ወንድም ሕዝቦች ያላቸውን አክብሮት የሚገልጽ መሆኑን ተናግረዋል። በሁሉም የከተማችን ክፍለ ከተማዎች የሚካሄደው የጽዳት መርሃ ግብር በአንድ መልኩ ኢትዮጵያውያን እንግዶች ተቀባይ ጨዋ ሕዝቦች መሆናችንን ለዓለም የምናሳይበት፣ በሌላ መልኩ አፍሪካውያን ወንድሞቻችን እኛ ችግር ውስጥ በነበርንበት ወቅት በተለይም የውጭ መንግስታት ኢትዮጵያ ትዳክማለች፣ ፈርሳለች፣ አዲስ አበባን ጥላችሁ ውጡ በሚባሉበት ወቅት የአፍሪካ መሪዎች ጉባኤ እዚህ እንዲካሄድ አፍሪካውያን ወንድሞቻችን በመወሰናቸውና ወደዚህ የሚመጡ በመሆናቸው ይሄንን በማድረጋቸውና በመወሰናቸው ለነሱ ያለንን አክብሮት ጭምር የምናሳይበት መርሃ ግብር ስለሆነ ነው ከባለፉት የጽዳት መርሃ ግብሮች የተለየ ነው የምንለው። የምናካሄደው የጽዳት መርሃ ግብርና እንግዶችን ለመቀበል የምናደርገው ዝግጅት በቀጣይ ስብሰባው ተጠናቆ እንግዶች ወደ ሀገራቸው በሰላም እስኪመለሱ ድረስ በሁሉም አካባቢዎች አክብሮትን በማሳየት ትህትናን በማሳየት የኢትዮጵያዊ ጨዋነትን በማሳየት ከተማችንን ጽዱ፣ ውብ፣ አረንጓዴ በማድረግ ለእንግዶቻችን ምቹ የምትሆን ከተማ በማድረግ በከተማችን በተሰሩ ስራዎች የምናሳይበት ነው የሚሆነው። አፍሪካ አንድ ስብሰባ እዚህ ኢትዮጵያ ላይ ይደረጋል፣ አዲስ አበባ ላይ ይደረጋል በመባሉ በጣም ደስ ብሎኛል። ለምን ከሁሉም አገር ላይ እኩል ሆነን መታየታችን በጣም የሚያኮራና የሚያስደስት ነው ብዬ ነው የማስበው እኔ በራሴ በኩል ማለት ነው። ሁለተኛ ነገር ደግሞ ተወራለች፣ አገሯም ጠፍታለች ተብሎ በሚወራበት ሰዓት ላይ ተነስተን ቀና ብለን ዛሬ ደግሞ እዚህ አደባባይ ታይተን እንዲህ መስራታችን በጣም የሚያኮራ ነው ብዬ ነው የማስበው። በአሁኑ ሰዓት ውድ ወንድሞቻችን እህቶቻችን አፍሪካዎች ወንድሞቻችን ወደ ቤታቸው ወደ መዲናቸው ይመጣሉ። ቤታቸው ማለት ነው አዲስ አበባ። ስለዚህ እነሱን ለመቀበል አካባቢያችን ጽዱ እናደርጋለን። ይሄ ዛሬው ጽዳት አንደኛ የአፍሪካ አንድነታችንንም የበለጠ የውጭ ወራሪ ኃይሎች የውጭ ጠላቶች ጭምር እዚህ ይሄ አፍሪካ ህብረት እንትኑ እዚህ ስብሰባ እንዳይካሄድ ብዙ እንትኖቹም ያው በሶሻል ሚዲያም የምንከታተለውም ነገር ስለሆነ በጣም እዚህ መሆኑ ለእኛ ስብሰባ እዚህ መሆኑ እጅግ በጣም ደስ ብሎናል። ከምንም በላይ ኢትዮጵያ ምን ያህል ሰላም አዲስ አበባችን በተለይ ምን ያህል ሰላም እንደሆነች ማሳያ ነው ለዓለም ህዝብ ማለት ነው። ለዓለም መሪዎችም ለዓለም ህዝብም ምን ያህል ሰላም ኢትዮጵያ አዲስ አበባችን ሰላም መሆኗን አፍሪካ ደግሞ ምን ያህል ጥንካሬ እንዳለ አፍሪካ መሪዎች ከእኛ ጎን ሆኖ ይሄንን ሳይሸበሩ ከዛም ከዚህ የሚወራው ይሄ ፈጥሮ የሚያወሩት ወሬውም ሳይሸበሩ ምን ሳይሉ ከእኛ ጎን በመሆናቸው እኔ እጅግ በጣም ደስ ብሎኛል። ፕላስ ደግሞ ይሄ ጽዳት ቀጣይነት እንደ ምክር ቤትም ጭምር ቀጣይነት ያለው አድርገን አካባቢያችን ጽዱ ውብ አድርገን እንትን ለማለት መነሳሳትን ፈጥሮንላል ማለት ነው። በጽዳት ዘመቻው ላይ የየክፍለ ከተማው አመራሮች መልእክቶችን አስተላልፈዋል። አፍሪካን ፕራውድ ቱ ቢ
አፍሪካን። ይህ አፍሪካ የመሪዎች ጉባኤ ስብሰባ ሀገራችን እንድታስተናግድ መወሰኑ በተለይ ሀገራችን ኢትዮጵያ ገጥሟት ከነበረው ውስጣዊና ውጫዊ የህልውና ትግል አንጻር ጉባኤው ለሀገራችን መልካም አሸናፊነት ማብሰሪያ መሆኑን በመረዳት ለጉባኤው መሳካት ከሁላችንም ኃላፊነት ይጠበቃል። ይሄ የጋራ ንቅናቄ አካባቢን የመንከባከብ የማጽዳት ስራ ቀደም ተብሎ የተጀመረ በተለይም ደግሞ በከተማችን በክፍለ ከተማችን እንደ በዓል እየተወሰደ የመጣ በርካቶች የሁልጊዜም ስራቸውና ተግባራቸው አድርገው የሚከውኑት ተግባር መሆኑ ይታወቃል። በተለይም ደግሞ እውነትና ኢትዮጵያዊነት አሸንፎ እንዲወጣ ብዙዎች የተዋደቁ ብዙ ጠላቶች ኢትዮጵያ ያሏት ቢሆንም ግን ወዳጆቻችን እልፍ ስለሆኑ ዛሬ ኢትዮጵያውያንን ደግፈው የሚሰለፉ ኃይሎች በተለይ አፍሪካውያን ወንድሞቻችን ወደ መዲናችን የሚመጡ በመሆኑ በቆይታቸው መልካም ነገር አግኝተው እንዲመለሱ ለማድረግ አካባቢያችንን ውብ ጽዱ ለማድረግ ሰፊ ንቅናቄ እየተደረገ ይገኛል። አዲስ አበባ ተከባለች፣ አዲስ አበባ ልትበተን ነው፣ አዲስ አበባ ልትፈርስ ነው፣ ኢትዮጵያ ልትፈርስ ነው እየተባለ የውጭ ሚዲያዎች በርካታ ሲያራግቡ በነበረበት ወቅት ክብር ከንቲባችን እንዳለችው አዲስ አበባ የተከበበችው በተፈጥሮ ጸጋዋና በውብ ልጆቿ መሆኗን ጭምር ባስተላለፈችበት ወቅት አፍሪካውያን መሪዎቻችን ከኛ ጎን ሆነው ተሰልፈው ኢትዮጵያ እንዳትፈርስ ኢትዮጵያ አንድነቷ ጸንቶ እንዲቀጥል ላደረጉት አስተዋጽኦ ከፍተኛ ስለሆነ እነዚህን መሪዎቻችንን ወደ ኢትዮጵያ በሚመጡበት ሰዓት በከፍተኛ በኢትዮጵያዊ ባህል አቀባበልና ጨዋነት ስለሆነ ሁሉም ኢትዮጵያውያን የአፍሪካ መሪዎቻችንን በኢትዮጵያዊ ጨዋነት እንድንቀበላቸው በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ይህ ጉባኤ ተጀምሮ እስከሚያልቅ ድረስ በሰላም እንደሚጠናቀቅ ሁላችንም የዜግነት ግዴታችንን መወጣት መቻል አለብን። ዛሬ ጽዳቱን ስናጸዳ እዚህ አንድነታችንን ሊያፈርስ የሚፈልግ አካላት በዛው አስተን የምንቀብርበት ጊዜ ስለሆነ ትናንት የነበረንን እሴቶቻችንን ሳንዘነጋ በአንድነት ይህ ጉባኤ በሰላም ተጀምሮ በሰላም እንዲጠናቀቅ የበኩላችንን አስተዋጽኦ እንድንወጣ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።